ጤና ይስጥልን ከጤና በላይ ምን አለ በምንኖርባት ካናዳ 75,000 ያህል ሰው ከኤችአይቪ ጋር ይኖራል እንደ ፐብሊክ ሄልዝ ኤጀንሲ ኦፍ ካናዳ መረጃ መሰረት ከነዚህ ውስጥ 25% ቫይረሱ በደማቸው እንደሚገኝ ያውቁም የአፍሪካና ካሪቢያን ተወላጆች ደግሞ በኤችአይቪ በከፍተኛ ሁኔታ ከተጠቁ ማህበረሰቦች ውስጥ ዋነኞቹ ናቸው ካለማወቅ ከመጠራጠር መመርመርና ማወቅ የተሻለ ነው ውጤቱ ምንም ይሁን ምን ኤችአይቪ በደሞ ቢገኝ አስቸኳይ የምክር አገልግሎት ያገኛሉ ቫይረሱ የሚያደርሰው ጉዳት ሳይበስም ሕክምናውን ጀምረው መድኃኒቱን እየተከታተሉ ጤናውን መጠበቅ ይችላሉ ቫይረሱን ለሌሎች የማስተላለፍ እድሉም ዝቅተኛ ነው ኤችአይቪ በደሞ ካልተገኘም ወደፊት ራስዎን እንዴት እንደሚጠብቁ ያቀዳሉ ማንኛውም ግለሰብ ከመደበኛ የጤና ምርመራ ጋር የኤችአይቪ ምርመራ ቢያደርግ ይመረጣል ነገር ግን ጥንቃቄ የጎደለው ግብረ ስጋ ግንኙነት የፈጸሙ ነፍሰ ጡሮች ወይም የመውለድ ዕቅድ ያላቸው ጥንዶች የወሲብ ጥቃት የደረሰባቸው እንዲሁም ከኤችአይቪ ጋር ተያይዘው የሚመጡና እንደ ሄፓታይተስ ቢ እና ሲ ያሉ ኢንፌክሽኖች ያሉባቸው ግለሰቦች በአስቸኳይ እንዲመረመሩ ይበረታታሉ በካናዳ የኤችአይቪ ምርመራ ቀላልና ነፃ ነው ለመመርመር 3 አማራጮች አሉት ስሞንና ሌሎች የግል መረጃዎችን አሳውቀው የሚያደርጉት ምርመራ ስሞ እንዳስፈላጊነቱ ብቻ የሚገለጽበት እንዲሁም ፈጽሞ ማንነቱን ሳያሳውቁ የሚያደርጉት አኖኒመስ ኤችአይቪ ቴስቲንግ ናቸው መደበኛው የኤችአይቪ ምርመራ የደም ናሙና ወደ ሌላ ላቦራቶሪ የሚላከበት ውጤቱም በአንድ ሳምንት የሚደርስበት ነው ፈጣን ወይንም ፖይንት ኦፍ ኬር የተሰኘው የኤችአይቪ ምርመራ ግን እዛው በአንድ የጤና ማዕከል ውስጥ ያልቃል በውጤቱ ቫይረሱ በደሞ ካልተገኘ በ3 ወር የቆይታ ጊዜ ወይንም ዊንዶው ፒሪየድ ጠብቀው የማረጋገጫ ምርመራ እንዲያደርጉ ይመከራሉ ቫይረሱ በደሞ ቢገኝ ደግሞ ድጋፍ ሊሰጡ የሚችሉ የተለያዩ ድርጅቶች ጋር ይላካሉ በካናዳ የኤችአይቪ ምርመራን የታደርጋሉ የሚለውን መረጃ ከፈለጉ AIDS and Sexual Health Info Line የሚለውን ድረገጽ ይጎብኙ ወይንም የኢትዮጵያ ማህበር በቶሮንቶና አካባቢው የኤችአይቪ AIDS ትምህርትና የመከላከያ ፕሮግራም ጋር ይደውሉ በመታቀብ አንድ ለአንድ በመወሰን ኮንዶም በመጠቀምና የኤችአይቪ ምርመራን በማድረግ ራስዎንና ማህበረሰቦን ከኤችአይቪ AIDS እና ሌሎች ተላላፊ የአባላዘር በሽታዎች ይጠብቁ የኢትዮጵያ ማህበር በቶሮንቶና አካባቢው ለማህበረሰቡ ጤና መጠበቅ ተግቶ ይሰራል ስለ ኤችአይቪ AIDS እና ሌሎች ተያያዥ የጤና ጉዳዮች ጥያቄ ቢኖሩ 1950 ዳንፎርዝ አቨኑ ላይ የሚገኘው ጽፈት ቤታችን ጉራ ይበሉ እንዲሁም ድረገጻችንን ethiocommune.org ይጎብኙ የኢትዮጵያ ማህበር በቶሮንቶና አካባቢው የኤችአይቪ AIDS መከላከያና ትምህርት ፕሮግራም